ሰላም ጤና ይስጥለን እንደምንሰነበታችሁ ሀናነኝ ከሀና ጂወልነስ በዛሬው እለት የተዘጋጀውበት ትምህርት የአልኮሆል መጠጥና የስኳር በሽታ በሚል ርዕስ ነው በጠየቃችሁኝ መሰረት አንድ ሰው የስኳር ህመም ካለበት የአልኮል መጠጥ መጠጣት ይችላል ወይ የሚያደርሰው ጤና ክል አለ ወይ ብላችሁ መሰረት የምችለውን ያህል ኢንፎርሜሽን አሰባስቤ ይጠቅማል ያልኩትን ለእናንተ ለማጋራት ተዘጋጅቻለሁ ከነዛም ውስጥ በጥቂቱ አልኮሆል በስኳር ህመም ላይ ምን አይነት ተጽዕኖ ያሳድራል ና በሰውነታችን ላይ የሚፈጥረው ችግር አለ ወይ እንደዚሁም ደግሞ የተወሰኑ የአልኮል መጠጦች በውስጣቸው ምን ያህል አልኮሆል እና ምን ያህል ካሎሪ እንዳላቸው እናያለን እነሱን ደግሞ ለምን እንደምናይ በስተኋላ ላይ የምገልጸው ይሆናል በስተ መጨረሻም ደግሞ ቦነስ አዘጋጅቼላችኋለሁ እስከ ትምህርቱ መጨረሻ ድረስ እንደምትቆዩ ተስፋ አደርጋለሁኝ ይህ ትምህርት ያስፈልጋቸዋል ለምትሏቸው ሁሉ የዚህን ትምህርት በማጋራት የቻናሉን አላማ ይደግፉ ለቻናሉ ቤተሰብ የሆናችሁ በደጋሚ እንኳን እንደናመጣችሁ ለቻናሉ አዲስ የሆናችሁ ደግሞ ቻናሉን ሰብስክራይብ በማድረግ ቤተሰብ ይሆኑ እላለሁኝ በቀጥታ ወደ ትምህርቱ የስኳር በሽታና የሚያሰክር መጠጦች ስንል መጀመሪያ ምንድን ነው የሚያሰክሩ መጠጦች ማለት የሚያሰክሩ መጠጦች ቁጥራቸው ይህ ነው የማይባል ተዘርዝረው የማያልቁ ናቸው የሚያሰክሩ መጠጦች ቤት ውስጥ የሚሰሩ ሊሆን ይችላሉ እንደ ባህላዊ የሀገራችን መጠጦች ነጠጅን ነጠላና አካቶ የቤት ውስጥ የሚሰሩ አረቄዎችን እንደዚሁ ደግሞ በፋብሪካ ደረጃ የሚሰሩ በርካታ የሆኑ መጠጦች ለሰው ልጅ ነው ከመጣም በላይ ከተጠጡ ስካርን የሚያስከትሉ እንደዚሁም ደግሞ እንደሰውየው ሰውየው ክብደት እና እንደ ደግሞ የመጠጥ ልምድ አንድም ተጠጥቶ ሊያሰክሉ የሚችሉ ሊሆኑ ይችላሉ እና ስለ እነሱ እንነጋገራለን በዋናነት ግን የምንነጋገርበት ስኳር በሽታን በተመለከተ ስለሆነ የስኳር ህመም ያለበት ሰው አልኮሆል መጠጦች በምን መልኩ ነው መተዋወቅ ያለባቸው አንድ ሰው የስኳር ህመምተኛ ሲሆን ምን አይነት ኢንፎርሜሽኖችን ነው ስለ አልኮል መጠጥ ማወቅ ያለበት የሚሉትን ዘርዘር አድርጌ ለ አዘጋጅቻለሁ ማለት ነው የመጀመሪያው የአልኮል መጠጥና በደማችን ውስጥ ያለው የስኳር መጠን ምንድን ነው የሁለቱ ግንኙነት ወይም ደግሞ የሁለቱ አለመተዋወቅ ድረስ ነው አልኮል በተፈጥሮው ሃይፖግሎሲሚያ ወይም ደግሞ የስኳር ማነስን ያስከትላል ይህም የሚሆንበት ምክንያት በተለያየ ምክንያት ነው የመጀመሪያው ዋናና ዋናው ጉበታችን በአግባቡ ስራውን እንዳይስራ ስለሚያደርገው ነው አልኮሆል የሚጠጡ ሰዎች ብዙውን ጊዜ በጉበታቸው ላይ ጤንነት ችግር ይፈጠራል እና ጤንነት ችግር እንኳን ባይኖር እንኳን ምን ይሆናል ሰው አልኮሆል ሲጠጣ የስኳር በሽታ ኛ ከሆነ እና አልኮል ሲጠጣ መጀመሪያ ጉበት መስራት የሚፈልገው ስኳሩን ትን ማድረግ ነው የስኳሩን ፕሮዲስ ሜታበላይዝ ማድረግ ነው እንዲሁ በዚህ ምክንያት ምን ይሆናል መጀመሪያ አልኮሉ ላይ ፎከስ ሲያደርግ የስኳር ህመምን በአግባቡ ወይም ደግሞ የስኳር መድኒቱን በአግባቡ ፕሮሰስ ስለማያደርገ በዚህ የተነሳ ስኳራችን ሊወርድ ይችላል ስኳር መውረድ ስል እንግዲህ እዚጋ ብዙዎቻችን ግር እንዳይለን አደራ አላለሁኝ ስኳራችን የሚያወርድ ከሆነማ መጠጣት እንችላለን ብላችሁ እንደ ከአልኮል ጋር እንዳትዳፈሩ ምክንያቱም ስኳርን ያወርዳል ስል ጥሩ በሆነ መልኩ አይደለም ስኳር ከተወሰነ መጠን በታች ከወረደ በጣም አደገኛ ነው ለጤናችን እንደዚሁም ደግሞ እስከ ሞት ድረስ ሊያደርሰን ይችላል እና ይህንን ቪዲዮ ከዚህ በፊት ሰርቻለሁ ከዚህ ጋም ደግሞ ሊንክ ለማድረግ እሞክራለሁ ገብታችሁ በድጋሚ እንድትመለከቱት ስለዚህ ያው አልኮሆል ስንጠጣ የስኳር መጠናችንን እንደሚያወርደው አምነንና አውቀን መግባት አለብን ማለት ነው በሁለተኛነት ደረጃ ደግሞ አልኮሆል ከስኳር መድኃኒት ጋር ወይም ደግሞ ሌላ ከምንወስዳቸው መድኃኒቶች ጋር እንደዚሁም ደግሞ ከበጉበት ላይ ካለው ጤናችን ጋር የሚያሳድረው ተጽዕኖ ምንድን ነው አልኮል ከማንሰታችን በፊት እሱንም ግንዛቤ ውስጥ ማስገባት አለብን ጉበት በጣም በጣም በርካታ የሆኑ ስራዎች ያሉት የሰውነት አካላችን ነው ይህ ነው ተዘርዝሮ የሚያልቅ የስራ መጠን አደለም ጉበት ያለው እና ዋናው የምንወስዳቸውን መድኃኒቶች ለተለያየ ህመም የምንወስዳቸውን መድኃኒቶች አጣርቶ አስተካክሎ ወደሚያስፈልገው የሰውነታችን ክፍል እንዲሄድ ማድረግ ነው በደንብ አጣርቶ ነው ማጣሪያ ነው እና ምን ይሆናል ያን ደግሞ ቅድም እንዳልኩት የአልኮል የሚጠጣ ሰው እና መድኃኒት የሚወስድ ሰው የጉበት የመጀመሪያ ቅድሚያ ስራው የሚሆነው አልኮልን መታብላይዝ ማድረግ ነው አልኮልን ማቃጠል አልኮልን ፕሮሰስ ማድረግ ስለሆነ ስለዚህ መድሃኒቱ በአግባቡ ስራውን እንዳይሰራ አፌክት ያደርገዋል ማለት ነው አልኮሆሉ ስለዚህ አልኮል መድኃኒት የሚወስድ ሰው በአጠቃላይ አልኮሆል እንዲጠጣ አይመረጥም ሌላው ነገር ደግሞ እንደዚሁ በጣም ከመጠን በላይ አልኮል የሚጠጡ ሰዎች ብዙውን ጊዜ ለጉበት በሽታ ይዳረጋሉ ጉበት በሽታ የሚቀለድበት አይነት በሽታ አይደለም እኔ ካየኋቸው እንግዲህ ከበሽታ አይነቶች ስቃያቸው ከበዛ ከካንሰር ቀጥሎ የጉበት ህመም ሁለተኛውን ቦታ ይይዛል በእኔ አስተሳሰብ ምክንያቱም ስቃዩ ይህ ነው የሚባል ስላልሆነ ማለት ነው ስለዚህ ይህንን ሁሉ ኮንስደሬሽንስ ማስገባት አለብን አንዳል ስኳር መምተኞች ስንሆን አልኮል ከማንሳታችን በፊት ሌላው ነገር ደግሞ አልኮል ምንድነው በሰውነታችን ውስጥ የሚያደርገው ነገር የሰውነታችን ክብደት እንዲጨምር ማድረግ ነው አልኮሆል በካሎሪ ወይም ደግሞ በውስጡ ባለው የምግብ ክብደት መጠን በጣም በጣም ብዙ ካሎሪ ነው ያለው በዚህም የተነሳ የሰውነት ክብደታችን እንዲጨምር ይሆናል የሰውነት ክብደታችን ሲጨምር ደግሞ የስኳር መጠናችን የተስተካከለ አይሆንም ሌላም ሌላም ደግሞ የጤና ችግሮች ሊገጥሙን ይችላሉ እና በዚህ መጠን ያው አልኮል ለስኳር አይመከርም ጥቂቶቹን ለማየት ያህል እንግዲህ ምን ያህል ካሎሪ በውስጣቸው አለ ምን ያህል ፐርሰንት ነው አልኮል በውስጣቸው ያለውን ለማየት ያህል ይህንን እንድናይ ለምንድነ የፈለግኩት ው ስናውቅ ስንረዳ የምንወስነው ውሳኔ ጥሩ ስለሚሆን ነው ለምሳሌ ቢራ አንድ ጠርሙስ ቢራ ከመቶ ሀምሳ እስከ ሁለት መቶ ካሎሪ አለው በውስጡ እንደዚሁም ደግሞ ከአራት እስከ ስድስት ፐርሰንት አልኮሆል አለው በውስጡ እና ብዙ ሰው ደግሞ አንድ ቢራ ብቻ ጠጥቶ ዝም አይልም ሁለት ሶስት ሲደጋግም እንግዲህ ከአራት መቶ አምሳ እስከ ስድስት መቶ ካሎሪ ይወስዳል ይባል የአልኮል ካሎሪ ምንድን ነው የሚባለው ባዶ ካሎሪ ነው የሚባለው ምክንያቱም ለሰውነታችን የሚሰጠው ምንም አይነት ጥቅም ስለሌለ ነው ዋይንን ብንወስድ ደግሞ ነጭ የሚሆን ቀይ ዋይን አምስት አውንስ ትንሽ ቆናት በውስጧ ከመቶ ሀያ እስከ መቶ ሰላሳ ካሎሪ ያላት እንደዚ የአልኮል መጠኑ ደግሞ ከዘጠኝ እስከ አስራ ስድስት ፐርሰንት ነው አልኮል መጠኑ ከፍ ባለ ቁጥር የማዛባቱም ደግሞ ፍጥነት በዛው የጨመረ ነው ማለት ነው ቮድካን ውስኪን ደግሞ ብንወስድ አንድ ነጥብ አምስት እንግዲህ ማነሷን የዋት የብርጭቋዋን ማነስ እሷ ውስጥ ከሰማኒያ እስከ ዘጠና ስድስት ካሎሪ አላቸው በውስጡ እንዲሁም ደግሞ አርባ ፐርሰንቱ አልኮል ነው የአልኮል መጠጡ በበዛ ቁጥር ስኳር መጠናችንን በፍጥነት የማውረድ ሀይሉ ከፍተኛ ስለሆነ መጠንቀቅ አለብን የስኳር መተኛ ስንሆን እነዚህን መጠጦች ለመጠጣት ስናስብ እንግዲህ የስኳር መጠናችን ወርዶ ሌላ የጤና ችግር እንዳያስከትልብን ማሰብ አለብን ማለት ነው እንደዚሁም ደግሞ ማርግሬታ ስምንት አውዝ ወይም ስምንት አውንዝ ወይም አንድ ብርጭቆ ከሶስት መቶ እስከ አራት መቶ ካሎሪ ወይም ከዛ በላይም ሊኖረው ይችላል ዲፔንዲንግ ኦን ከምን ነገሮች ጋር እንደሚያቀላቅሏቸው ማለት ነው ይህንን ስንል ታዲያ እንግዲህ አስቡት አንድ ወይም ሁለት ማርግሬታ ቢጠጣ ከስድስት መቶ እስከ ስምንት መቶ ካሎሪ በአንድ ጊዜ ወሰድን ማለት ነው እንግዲህ አንድ ሰው በአቨሬጅ ሁለት ሺ ካሎሪ መመገብ አለበት በቀን ቢባል በሁለት ደግሞ ብርጭቆ ማርገሪታ ያንን ያህል ካሎሪ ከወሰድን ሌላው ካሎሪ በሆዳችን ላይ ስብን ይሰራል እንዲሁም ደግሞ ፍረታችን እንዲጨምር ያደርጋል ማለት ነው ሌላው እንግዲህ ደግሞ የአልኮሆል ክፉ ገጽታው ምንድነው በሰውነታችንና በአይምሯችን ላይ የሚያሳድረው ተጽዕኖ ነው ምን አይነት ተጽዕኖ ነው በአይምሯችን ላይ ለቤል ያሳድር የሚችለው በሰውነታችንስ ምን አይነት ተጽዕኖ ነው የሚያሳድረው የመጀመሪያው ሰውነታችን በአግባቡ ውሃ እንዳይኖረው ወይም ደግሞ ዲሃይድሬት እንዲሆን ያደርጋል አልኮል በተፈጥሮ ዳይሮቲክ የምንለው ወይም ደግሞ የሚያሸና ቶልቶሎ የሚያሸና ነገር ነው ስለዚህ ሰውነታችን ደግሞ ስልሳ ፐርሰንቱ በውሃ የተመሰረተ ስለሆነ ባላስፈላጊ ሁኔታ በላብ የሚሆን በሽንትም መልክ የሚሆን ብዙ ፈሳሽ ነገር በሰውነታችን ከወጣን ባወጣን ቁጥር በቂ የሆነ የውሃ መጠን በሰውነታችን ውስጥ ስለማይኖር እሱ ደግሞ የልብምት ፍጥነታችንን ያዛባል ሳምባ አየር የመዘዋውሩን ችግር ይፈጥራል እንደዚሁ ደግሞ ብዙ የአስተሳሰባችንን ሁሉ ችግር ይፈጥራል ገፋ ሲል ደግሞ ይሄ ነገር የሚሰነብት የሚያደርግ ከሆነ ደግሞ እንደዚሁም የኩላሌት ላይ ትልቅ ችግር ያደርሳል እና ይህንንም እንድናስብ ነው ሌላው ነርቭ ዳሜጅ ይፈጥራል ነርቭ ዳሜጅ ስኳር ህመም ራሱ በራሱ ፕሬፌራል ኒሮፓቲ የምንለውም ወይም ደግሞ እዚህ የጣት ጫፎቻችን የእግራችንም የእጃችንም የጣት ጫፎች ላይ ያሉ ነርቮችን የመጉዳት አጋጣሚው በጣም ሰፊ ነው በዛ ላይ አልኮል ሲታከልበት ደግሞ ሁለት ጥፍ ችግሩን አባስ ነው ማለት ነው በገዛ እጃችን እና ያንንም ስለሚያስከስት ስለሚያስከስት እንግዲህ ውሳኔውን ለእናንተ ትቻለው ማለት ነው ሌላው ደግሞ የአስተሳሰባችን እንዲዛባ ያደርጋል አስተሳሰባችን ደግሞ ሲዛባ ምን ይሆናል ለስኳር ህመም ማድረግ ያለብንን ክትትል እንዳናረግ ይሆናል ለምሳሌ ልኮ በአግባቡ መውሰዱ የሚያስፈልገንን አይነት ምግብ በስርአቱ መብላቱን ምዕብን መድኃኒት የምንወስደው መጠኑን ሁሉ አለማወቅ ደረጃ ድረስ ስለምንደርስ እዛ ሁሉ ከመድረሳችን በፊት ሙሉ ለሙሉ ስክር ማለት የለብንም የአስተሳሰብ ጀጅመንታችን ሲለውጠው ማለት ነው ትንሿን ብትሆን የማሰብ አቅማችንን ያዛበዋል ና እሱንም ማሰብ አለብን ማለት ነው እንግዲህ እነዚህ ነጥቦች ዘርዝረን ነው ከተነጋገረን በኋላ እኔ በእናንተ ህይወት እንግዲህ ወሳኝ አደለሁም እናንተ ናችሁ ወሳኞቹ ምን ማድረግ አለብን ምን አለማድረግ አለብን የሚለውን እናንተ ነው የምትወስኑት ከጤና በላይ ምንም ነገር የለም አንዳንድ ጊዜ በህይወት ውስጥ በይሉንታ የሚሆን ሰዎችን ለማስደሰት እንደዚሁ ደግሞ በቃ እንደው አንዳንድ ጊዜ ስትልሞክረው ብለን የምንጠጣባቸው ህይወት አጋጣሚዎች ሊኖሩ ይችላሉ እነዛ ካሉ ታዲያ ቅድም እንዳልኩት ቦነስ ቅድም ኢንፎርሜሽን ይሰጣሉ ያልኩት ይሄንን ነው እነዛ ከሆኑ እንደው አትሊስት የባሰ ችግር እንዳይከሰት ሊረዱ የሚችሉ ጥቂት ነጥቦችን ዘረዝራለ ማለት ነው የመጀመሪያው በተቻለ መጠን እንደው በይውልንታም ከሆነ የምንጠጣው ሰዎችንም ለማስደሰት ከሆነ ጥቂት የሆነ መጠኑ ሳይበዛ ቢሆን ሁለተኛው ደግሞ ካሎሪያቸው ዝቅ ያለ የአልኮሆል መጠናቸው ዝቅ ያለ መጠጦችን እንድንመርጥ እንደዚሁ ደግሞ ስኳር ነገር የተቀላቀለባቸው እንደ ኮክቴል የመሳሰሉትን ማርግሬታ የመሳሰሉትን ከኛ ገር ደግሞ ጠጅ የመሳሰሉትን መጠጦች ብናስወግድ ይመረጣል ሌላው ነገር ደግሞ ቅድም እንዳልኩት ዲሃይድሬሽን ወይም ደግሞ በሰውነታችን በቂ ውሃ አለመኖር በጣም በርካታ የጤና ችግር ስላለው አልኮሆል ሁል ጊዜ ከጠጣን በኋላ ለአንድ ብርጭቆ አልኮሆል አንድ ብርጭቆ ውሃ አብረን መጠጣታችንን አንዘንጋው እላለው ማለት ነው እንግዲህ ውሳኔውን ለእናንተ ትቻለው ምን ጥቅምና ምን ጉዳት እንዳለው እናንተናችሁና የምትወስኑት እናንተናችሁና የምታውቁት እኔ እንግዲህ ለእናንተ ይጠቅማል የሚለውን ኢንፎርሜሽን አቀብያለው አልኮሆል እና የስኳር ህመን በሚል ርዕስ ያዘጋጀት ትምህርት በዚህ ተጠናቀቀ እስከ ሳምንት ጊዜ መልካምና ቸር የሆነ ሳምንት ይሆንላችሁላለሁ